ሃይ እንዴት ናችሁ? በዚህኛው ቪዲዮ ደግሞ የላይብራሪ ማኔጅመንት ሲስተማችን ላይ መጽሐፍ የምናውስበትን ፎርም ዲዛይን እናደርጋለን ማለት ነው። ዲፎልት ፓኬጅ ላይ ራይት ክሊክ ኒው ጄ ኢንተርናል ፍሬም ኤፍአርኤ ቡክ ሎን አድ ቡክ ስለዚህ ሎን ቡክ ነው መሆን ያለበት ፊኒሽ እቺ ደግሞ ዳታቤዛችን ላይ ስንሄድ ቡክ ሎን ቴብል ነው የምፈልገው አራት ኮለሞች አሉት ስለዚህ አራት ቴክስት ቦክሶች ይኖሩኛል ማለት ነው አራት ቴክስት ቦክሶች ሳይሆን ቡክ አይዲ የሚለው ኮምቦ ቦክስ ነው የሚሆነው ምክንያቱም ቡክ አይዲ የሚለው እዚህ ቴብል ውስጥ ከተመዘገቡት ቡኮች ውስጥ አምጥቼ ነው ማስመርጠው እንጂ ቡክ አይዲውን ሰውየው ቁጥሩን አስተዋውሶ እንዲጽፍ አይጠበቅበትም ስለዚህ ሶስት ቴክስት ቦክሶች እና አንድ ኮምቦ ቦክስ አለኝ ማለት ነው እዚህ ላይ እሺ ከዛ የመጀመሪያው ቴክስት ቦክስ ነው ሁለተኛው ደግሞ ኮምቦ ቦክስ ነው ሶስት እና አራት ቴክስት ቦክስ ናቸው እነዚህን ትንሽ ሰፋ እናድርጋቸው እነዚህ ሁለቱን ከዚህ ጋር ከጎን እናምጣቸው ወደ ታች ከምናሾጥተው ወደ ጎን ያለውን ቦታ ብንጠቀም ይሻላል እዚህ ጋር ሴቭ አፕዴት በተን አለኝ ኮፒ ፔስት ነው ሶስት በተን አለኝ ማለት ነው ወደ ላይ ከፍ እናርጋቸው ትንሽ ከዛ እዚህ ጋር ቴብል ይገባል ማለት ነው አሁን ከዚህችን ጀምር ያው ሌቭሎቹን previously እንዳየነው variable ኔማቸውን መቀየር ያስፈልገንም ኮድ ላይ ስለማንጠቀምባቸው እዚህ እነሱን ቴክስታቸውን ብቻ እንቀይራለን ይሄ አይዲ ነው ይሄ ቡክ ታይትል ነው ይሄኛው ሎን ዴት ነው ይሄ ደግሞ return date ነው እሺ እዚህ ጋር ውሰት ላይ ስንሰራ አንድ መጨመር ያለብን ነገር አለ እዚህ ቴብላችን ላይ ለማን እንዳዋስን መገለጽ አለበት ስለዚህ add one column after return date ከመጨረሻው ኮለም በኋላ አንድ ኮለም ጨምረለውና እዚህ ላይ loaned to varchar ነው 50 ካራክተር ድረስ ሊሄድ ይችላል ሙሉ ስሙን ከጻፈን ማለት ነው ኦኬ ስለዚህ ይሄኛውንም ፎርማችንን አንድ ፊልድ እንጨምርበታለን አሁን loan date የሚለውን እዚህ ጋር እናመጣውና return date ወደ ላይ ከፍ ትላለች እንደዚህ ትሆንናች እዚህ ጋር loan to የሚል ደግሞ አንድ ቴክስት ቦክስ እንጨምራለን ማለት ነው ለማን እንዳዋስን መታወቅ አለበት እሺ ቴብል ከፍ እናድርጋት ቤዚካሊ ዲዛይናችን ይሄ ነው ማለት ነው ዛችን ቴክስት ቫልዩዋን እንቀይራለን txt id ይሄ cbo book title ይሄ
ይሄኛው txt loan date ይሄ txt loaned to txt returned date ይሄኛው btn save ይሄ ደግሞ btn update ይሄኛው btn delete ይሄኛው tbl book loan list ከዛ ቴክስቶችን ደግሞ እናስተካክል እነዚህ ባዶ ነው የሚሆኑት እሺ ይሄንን ሞዴሉን ባዶ እናደርገዋለን ምንም ዳታ የለኝም ለጊዜው ምክንያቱም ይሄን ማኑዋሊ ነዚህ ሞዴል የሚለው ላይ ገብቼ ሳይሆን የምጽፍለት ከዳታቤዝ ውስጥ አምጥቼ ነው የምሞላው መጽሐፎች ብዬ አሉኝ ብዬ የመዘገብኳቸውን መጽሐፎች ነው እዚህ ጋር ማመጣው ስለዚህ እሱን ከዳታቤዝ እንዴት እናመጣለን የሚለውን እናያለን ቴክስቱ ሴቭ ነው አፕዴት delete ስለዚህ ኢንተርፌሳችን ይሄ ነው ማለት ነው አሁን ታይትል እንስጣቸው አድ ቡክ የሚለውን ፎርም እንክፈተውና ይሄ ታይትሉ ምንድነው manage book information ይሄ ደግሞ manage book loan information save እዛው ዲዛይናችንን በሙሉ ጨርሰናል ማለት ነው ቀጥሎ ምንድነው የምናደርገው እዚህ ሰርቪስስ የሚለው ላይ እንገባና ከዳታቤዛችን ጋር ኮኔክሽን እንፈጥራለን ማለት ነው በዚህ ኮኔክሽን መሰረት ነው መስራት የምንችለው ስለዚህ ዳታቤዝስ የምትለዋን ክፈቷት ሰፋ እናርጋት በደንብ እንዲታይ ከዛ MySQL server የሚባል እዚህ ጋር ታገኛላችሁ ከሌለ ዳታቤዝስ የሚለው ላይ ራይት ክሊክ አድርገን register MySQL server የሚለውን መጠቀም እንችላለን አንዴ አብረን እንየው delete ከዛ እንደዚህ ነው የሚሆነው ከዛ ዳታቤዝስ የሚለው ላይ ራይት ክሊክ አድርገን register MySQL server እንላለን አሁን እዚህ ጋር የሬጅስትሬሽን ኢንፎርሜሽናችንን እናስገባለን ማለት ነው ኦኬ ምንድነው እዚህ ጋር የምትሞሉት ኤግዛክትሊ ሎካል ሆስት ነው እናንተም ጋር የሚሆነው ፖርቱም አይ ቲንክ እናንተም ጋር እንደዚህ ነው የሚሆነው ይሄ ማለት እዚህ ጋር ያለችው ፖርት ማለት ነው ስለዚህ እቺን እናንተ ጋር ያለችዋን ቁጥር አይታችኋት እናንተ ምንም ካልቀየራችሁ ራሱ በዲፎልት ኮንፊገር የሚያደርገው ይሄን ቁጥር ነው ስለዚህ 3306 የሚለውን ሰጡታላችሁ ዩዘር ኔም ሩት ነው የሚለው አድሚኒስትሬተር ፓስወርድ የሚለው እናንተ ጋር አይ ቲንክ እንደዚህ ባዶ ነው የሚሆነው እኔ የMySQL ፓስወርድ ስለሰጣሁት ነው እዚህ ጋር ፓስወርድ የምጽፈው እናንተ ፓስወርድ ፐርፐዝሊ እናንተ ካልሰጣችሁት በስተቀር በዲፎልት ሲጫን ፓስወርድ አይኖረውም MySQL ስለዚህ ፓስወርድ አይኖረውም ማለት ነው ለእናንተ ከዛ ሪሜምበር ፓስወርድ የምትለዋን ቼክ ታረጋግጡና ደጋግሞ እንዳይጠይቃችሁ ከዛ ኦኬ ነው የምትሉት ኦኬ አንዴ ካንሰል እናርግና አንዴ እንድገመው ራይት ክሊክ ዳታቤዝስ የሚለው ላይ ራይት ክሊክ register MySQL server ከዛ host name local host port number ይሄ ነው ይሄ port number ማለት እዚህ ጋር ያለው ፖርት ማለት ነው ከዛ ዩዘር ኔም root ትሉትና ፓስወርድ የሚለው ላይ ባዶ ነው የምታረጉት እናንተ ከዛ remember password ብለን ኦኬ አሁን MySQL server ብሎ ይሄንን መዘገበልኝ ማለት ነው ይሄንን አሁን ራይት ክሊክ አድርጌ እንደገና ኮኔክት ማድረግ አለብኝ አያችሁት ሬጂስተር ካደረኩት በኋላ SQL ሰርቨሩን ኮኔክት ስለው MySQL ላይ ያሉኝን ዳታቤዞች በሙሉ ያመጣልኛል ማለት ነው አያችሁት እዚህ ጋር ያለው የዳታቤዝ ዝርዝርና እዚህ ጋር ያለው የዳታቤዝ ዝርዝር ራሱ ነው which means ከMySQL server ጋር ኮኔክትድ ሆንኩ ማለት ነው
አሁን ደግሞ ቀጥሎ ደግሞ ማድረግ የምፈልገው ምንድነው እዚህ ላይብራሪ ማኔጅመንት ሲስተም ዲቢ የሚባለው ዳታቤዝ ላይ ነው መስራት የምፈልገው ስለዚህ እዚህ ጋር ያሉትን ዝርዝሮች አንዴ እናጥፋቸው ፕሮባብሊ እናንተ ጋር ላይ ኖር ይችላል ያኔ ከዚህ በፊት የሰራኋቸው ፕሮጀክቶች ላይ ስለተፈጠረ ነው አሁን ይሄንን ዳታቤዝ ነው ኮኔክት ማድረግ የምፈልገው ከፕሮጀክቴ ላይ ሆኜ ቡክ ሴቭ ሳደርግ እዚህ ዳታቤዝ ላይ ነው ሴቭ እንዲያደርግልኝ የምፈልገው ስለዚህ ይሄን ዳታቤዝ ኮኔክት ማድረግ አለብኝ ማለት ነው እዚህ ራይት ክሊክ ኮኔክት ስንል እዚህ ጋር አንድ ሊንክ ይፈጥራል አያችሁት ኮኔክሽን ስትሪንግ እንላታለን እቺን ሊንክ ምን ማለት ነው የጃቫ ፕሮጀክታችንን ከዳታቤዛችን ጋር የምታገናኝልኝ ሊንክ ነች ማለት ነው ይሄን ዳታቤዝ የምታገኘው በዚህ አድራሻ ነው ብሎ አድራሻውን የሚነግረኝ ኮኔክሽን ስትሪንግ የምንለው ይሄንን ነው ማለት ነው አሁን ይሄንን እንዴት አድርገን ፕሮጀክት ውስጥ ኮዳችን ላይ እንጠቀምበታለን የሚለውን ቀጣይ ቪዲዮ ላይ እናያለን እናመሰግናለን ቻናላችን አዲስ ከሆናችሁና ሰብስክራይብ ካላረጋችሁ ሰብስክራይብ አድርጉ በዛውም እቺን የደውል ምልክቷን ክሊክ አድርጓት ይሄ ማለት አዳዲስ ቪዲዮዎችኛ ስንጨምር YouTube ለእናንተ ኖቲፊኬሽን ይልክላችኋል ማለት ነው እናመሰግናለን